ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102 ነጥብ 1 የዩቲዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን የአፍሪካ ነጻ ንግድ ቀጠናና የኢትዮጵያ የግሉ ዘርፍ ጣፈንታ በእስራኤል ማናየ ክልላዊ ውህደት ምንና ለምን ክልላዊ ውህደት ማለት ሁለትና ከሁለት በላይ የሆኑ ሉዓላዊ ሀገራት ወይንም የጉምሩክ ክልሎች ለውህደቱ የሚያስፈልጉ ተቋማትን በማቋቋምና ፕሮግራሞቻቸውንና ፖሊሲዎቻቸውን በማዋሃድ ህጎችን በማስማማትና አዳዲስ ህጎችን በመቅረጽ በመካከላቸው ያለውን የንግድ የኢኮኖሚና የገንዘብ ከዚያም በላቀም የፖለቲካ ትብብራቸውን ለማሳደግ የሚፈጥሩት ሂደትና ሥራ ዓቱን የሚያስተገብሩበት ተቋምና በመዋቅር የሚታገዝ ስርዓት ነው ክልላዊ ውህደት የተለያዩ ደረጃዎች ያሉት ሲሆን እነርሱም ነፃ ንግድ ቀጣና የጉምሩክ ህብረት የጋራ ገበያ የኢኮኖሚ ዩኒየንና የፖለቲካ ዩኒየን የሚባሉት ዋነኞቹ ናቸው ሀገራት ዘለቄታዊ እድገት ለማምጣት ህዝቦቻቸውን ከድህነት ለማውጣት ስርአጥነትን ለመቀነስ የተሻለ ዋጋ ለማግኘትና የንግድ ሚዛን ጉድለትን ለመቀነስ በተለያዩ የንግድ ግንኙነቶችና ድርድሮች ያሳትፋሉ እነዚህ ድርድሮች ከንግድ የሚገባውን ጥቅም በማግኘት ልማታቸውን በማረጋገጥና በዓለም አቀፍ የንግድ ስርዓት ተጠቃሚ ለመሆን የሚረዱ ናቸው አፍሪቃና የእርስ በርስ የንግድ አፍሪካ በአሁኑ ወቅት በአለም ንግድ ያላት ድርሻ ሶስት በመቶ ብቻ ሲሆን ቀደም ካሉት ጊዜያት ጋር ሲነጻጸር ማለትም በ948 ከነበረው የ8 በመቶ ድርሻ ጋር ሲነጻጸር ከጊዜ ወደ ጊዜ እያሽቆለቆለ መሄዱን ማስተዋል ይቻላል የአፍሪካ ወጪ ንግድን ስንመለከት ከአህጉሪቱ ኤክስፖርት የሚደረጉት ምርቶች በአብዛኛው እሴት ያልተጨመረባቸው ጥሬ ላይ እያተኮሩ ሲሆን በአገልግሎት ንግድና በኢንዱስትሪ ምርቶች በኩል ያላት ድርሻ በጣም አናሳ ነው የአፍሪካ ሀገራት በመካከላቸው ያለውም የንግድ ድርሻም ከሌሎቹ ክፍለ ዓለማት ጋር ሲነጻጸር በዝቅተኛ ደረጃ ላይ የሚገኝ ነው በአሁኑ ወቅት በአፍሪካ ሀገራት መካከል የሚደረገው ንግድ ከጠቅላላ ንግዳቸው አስር በመቶ ያህሉ ብቻ ሲሆን የሌሎች ክፍለ ዓለማትን ብንመለከት የአውሮፓ 60 በመቶ የሰሜን አሜሪካ 40 በመቶ እንዲሁም የእስያ 33 በመቶ ደርሷል በአፍሪካ ሀገራት መካከል የሚደረግ ክልላዊ ውህደት መሠረታዊ ፍላጎቱ የሚመነጨው ሰፊ ገበያና ብዙ ህዝብ የመግዛት አቅም ያለው ጠንካራ ኢኮኖሚ የፖለቲካና ማኅበራዊ ግቦችንና ዓላማዎችን ለማሳካት ነው ለመሆኑ የአፍሪካ ነጻ ንግድ ቃጠና ምስረታና ጉዞ በምን ሂደቶች ውስጥ አለፈ የአፍሪካ ህብረት እንደ አውሮፓውያን አጣጠር ጃንዋሪ 29 እስከ 30 በአዲስ አበባ ባደረገው 18ኛው መደበኛ ስብሰባ የአፍሪካ ሀገራት ነጻ ንግድ ቃጠና እንዲመሰረት ወሰነም በመቀጠልም በ2015 የአፍሪካ ህብረት የመሪዎች ጉባኤ በደቡብ አፍሪካ ጆበርግ ባካሄደውም 25ተኛ መደበኛ ስብሰባው አህጉራዊ ነጻ የንግድ ቀጣና ድርድር በኦፊሴል እንዲጀመር ውሳኔ አስተላለፈም በተጨማሪም ድርድሩን ቢቻል እንደ አውሮፓውያን አጣጠር በ2017 ለማጠናቀቅ እንዲሰራ ጉባኤው ወሰነም በዚሁ መሰረት በ2018 በሩዋንዳ ኪጋሊ ስምምነቱ እስኪፈረም ድረስ በበርካታ የንግድ ሚኒስትሮች መካከል ስብሰባዎችና የአህጉራዊ ነጻ የንግድ ቀጠና የድርድር መድረክ እንዲሁም ቴክኒካል የሥራ ቡድኖች ስብሰባዎች ተደርገዋል የአፍሪካ አህጉራዊ ነጻ የንግድ ቀጠና አጠቃላይ ዓላማዎች የሚባሉት በአጀንዳ 263 ት ላይ ልዩ ቦታ ተሰጥቶት በተገለጸው መሠረት የተዋህደች የበለጸገች ሰላማዊት አፍሪካን የመፍጠር የፓን አፍሪካን ራእይ መሠረት የአፍሪካን አእጉር የኢኮኖሚ ውህደት የሚያስፋፋ በሰዎች ነፃ እንቅስቃሴ የሚታገዝ የዕቃዎችና የአገልግሎቶች አንድ ውሁድ ገበያን መፍጠር ዋናው ዓላማ ነው በተከታታይ ዙር በሚደረጉ ድርድሮች መሠረት ለዕቃዎችና አገልግሎቶች ነፃ ገበያን መፍጠር በስምምነቱ አባላ ሀገራትና የአፍሪካ ኢኮኖሚ ማህበረሰቦች የተጀመሩ ስራዎች ላይ በመመስረት ለካፒታልና የሰዎች ነፃ እንቅስቃሴ አስተዋጽኦ ማድረግና ኢንቨስትመንትን ማመቻቸት ሌላው ጉዳይ ነው የአፍሪካ ህብረት የአፍሪካ አህጉር ነጻ የንግድ ቀጠና ስምምነትን ተግባር ላይ በማዋል እንደ አውሮፓውያን አጣጠር በ2022 ላይ በአፍሪካ ሀገራት መካከል የሚደረገውን የንግድ ልውውጥ በ60 በመቶ ከፍ ያደርገዋል ሲል ግምቱን ያስቀምጣል ነፃ ንግድ ቀጠናውና ኢትዮጵያ የዓለም የንግድ ድርጅት ከተመሠረተ በኋላ የተመሠረተው የአፍሪካ ነፃ የንግድ ቀጠና የዓለማችን አንደኛው ግዙፍ ቀጠና ነው ማለት ይቻላል አሁን ያለው 12 ቢሊየን የአፍሪካ ህዝብ በ2050 ወደ 25 ቢሊዮን እንደሚያድግ ይጠበቃል ይህም ግዙፍ ዕድሎችና ገበያዎችን ይፈጥራል ተብሎ ይጠበቃል ከነጻ ንግድ ቀጣናው የሚገኙ እድሎች መካከል ለኢትዮጵያ ወጪ ምርቶች አስተማማኝና ሰፊ የገበያ እድሎችን ማስገኘቱ ነው አማራጭ ምርቶችን በተሻለ ዋጋ እንዲገኝ ያደርጋል ቀጥታ የውጭ ኢንቨስትመንትን እንዲጨምር በር ይከፍታል ተጨማሪ የሥራ እድሎችንም ይፈጥራል በግሉ ዘርፍና በሀገራት መካከል የሚከሰቱ ግጭትና አለመግባባቶችን ለመቀነስ እድል ይሰጣል የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን የአህጉራዊ የንግድ ስምምነቱን አስመልክቶ እንደሚለው በዚህ ስምምነት 80 በመቶ የሚሆነው የንግድ እንቅስቃሴ ውስጥ ተሳታፊ የሚሆኑት አነስተኛና መካከለኛ ተቋማት እንዲሁም ሰባ በመቶ መደበኛ ያልሆነ ድንበር ተሻጋሪ ንግድ ላይ የተሰማሩ ሴቶችና ወጣቶች ዋነኛ ተጠቃሚዎች ይሆናሉ ይላል የንግድ ቀጠናው አባል መሆን ያለው ፈተና ክልላዊ የንግድ ትስስሩ የታሪፍ መቀነስን የሚያስከትል የፖሊሲ ውህደትና የህጎች መጣጣምን የሚጠይቅ ስለሆነም በዋናነት የመንግስት ገቢ እንዲቀንስ ያደርጋል የፖሊሲ ምህዳርን የማጥበብ እድሉ ሰፊ ነው በሚል ይተቻል በኢንዱስትሪዎች ላይ የውድድር ጫና ሊያስከትል ይችላል ስለሆነም ከወዲሁ ቅድመ ዝግጅት ማድረግ ተገቢ ነው በሚል ይመከራል ምንም እንኳ ኢትዮጵያን ጨምሮ ከ የአፍሪካ ሀገራት በላይ ስምምነቱ ይጠቅመናል ብለው ቢፈርሙም የምጣኔ ሀብት ባለሙያዎች የአፍሪካ ሀገራት በእኩል የእድገት ደረጃ ላይ አለመሆናቸው ለማዕቀፉ ተፈጻሚነት ትልቅ እንቅፋት ነው ሲሉ ይሞግታሉ ኢትዮጵያ የነጻ ንግዱን ስትቀላቀል ሊገጥማት ከሚችለው ዋነኛ ችግር መካከል የሚጠቀሰው የተወዳዳሪነት ጉዳይ ነው በአጠቃላይ የኢትዮጵያ ኢኮኖሚ በተለይም የውጪ ንግድና የአምራች ኢንዱስትሪው ዘርፍ ተወዳዳሪ አለመሆኑ በዋናነት ይነሳል በእርግጥም ከብዙ የአፍሪካ ሀገራት አንጻር የኢትዮጵያ ተወዳዳሪነት እያሽቆለቆለ ለመምጣቱ አሃዞች ያስረዳሉ በአጠቃላይ መንግሥት ለሚመለከታቸው የመንግሥትና የግሉ ማኅበረሰብ የሚሰጠውን የግንዛቤ ማስጨበጫ ማጠናከር ይገባዋል ሀገራቱ የፖለቲካና የኢኮኖሚ ነጻነታቸውን መሰረት ማስያዝ ይጠበቅባቸዋል የንግድ ስምምነቱን ለመተግበር ኢትዮጵያ የፋይናንስና ኢኮኖሚ ተቋማቷን አሰራር ማሻሻል ይገባታል ከሁለት እጅ በላይ የሚሆነው የኢትዮጵያ ኢኮኖሚ እንቅስቃሴ ኢመደበኛ በመሆኑ ወደ መደበኛ ማምጣት ጠንካራ የቁጥጥር ስርዓት መገንባት የኢንቨስትመንት ፖሊሲዎችን መቃኘት የፋይናንስ አቅርቦትን ማሻሻል የተረጋጋ ዋጋ እንዲኖር ማድረግና ለኢንቨስተሮች በቂ ዋስትና መስጠት ያስፈልጋል የጥሬ ጥራትና እጥረት የማምረቻ ዋጋ ማሻቀብ የንግድ ማሳለጫ አገልግሎት ውጤታማ አለመሆን የውጭ ምንዛሬ እጥረትና የሰው ኃይል ፍልሰት የኃይል መቆራረጥ የተጣጣመ የንግድ ፖሊሲ አለመኖር ሌላኛዎቹ የማምረቻ ኢንዱስትሪዎችን ተወዳዳሪነት የሚፈታተኑ ናቸውና እነዚህ ጉዳዮች ቸል ባይባሉ ይመከራል የመሰረተ ልማት እጥረት ደግሞ ሌላኛው ፈታኝ ጉዳይ ነው የአፍሪካ ነጻ የንግድ ቀጣናን ለመቀላቀል የተሻለ የፊዚካል መሰረተ ልማቶች መቅረብ ያስፈልጋቸዋል በኢትዮጵያም ንግድን ለማከናወን ያለው ከባቢያዊ ሁኔታ ዱንግ ቢዝነስ ኢንቫይሮንመንት መሻሻል መቻል ይኖርበታል በአጠቃላይ የግሉ ዘርፍ አቅሙ ሊጠናከር እንደሚገባና መንግስትን ጨምሮ ሌሎች ባለድርሻ አካላት በዚህ ላይ ትኩረት ማድረግ ለነገ የሚባል ባይሆን ይመረጣል ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍም 102 ነጥባንድ የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን